በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል! ጊዜና ቦታ ሳይገድቡ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቋዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925697363 አሊያ 0911567900 ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ የሂባ ቲዩብ የኸይር እጆች የተሰኘው ዝግጅታችን ነው። በዛሬው የኸይር እጆች ዝግጅታችን እንግዲህ ኮድ 11 ወይንም ደግሞ 11ኛውን የውሃ ጉድጓድ በሂባ ቲዩብ አማካኝነት የተቆፈረ ወይንም ደግሞ አስተባባሪነት የተቆፈረውን የውሃ ጉድጓድ ልናስመርቅ እዚህ መስቃን የታቦን የሚባል ቀበሌ ላይ እንግዲህ መስቃን ወረዳ የታቦን ቀበሌ ቢላል መስጂድ ውስጥ እንገኛለን ወይም ቅጥር ግቢ ውስጥ እንገኛለን። ከዚህ ቀደም ሁለት ከአሜሪካ የመጡ ዲያስፖራ እህትና ወንድሞችን ይዘን መተን ይህንን የውሃ ቁፋሮ አስጀምረን ነበረ። ሰልማ የተባለ የበጎ አድራጎት ድርጅት በመላው ኢትዮጵያ በበርካታ ቦታዎች ላይ ውሃ ጉድጓድ በማስቆፈር መድረሳ፣ መስጂድ እንዲሁም የተለያዩ የበጎ አድራጎት ስራዎችን በመስራት ላይ ከሚገኘው ሰልማ የበጎ አድራጎት ድርጅት ጋር እንግዲህ በጋራ በመሆን በሸ ሸሪዓ ፍርድ ቤት ቃዲያችን ዳኛ ሼክ መሐመድ ወቲቻ ነጎ ጋር እንግዲህ በጋራ እየሰራን እንገኛለን። በሳቸው በጣም ታታሪነት እንዲሁም ልፋትና ትጋት አልሐምዱሊላህ በአጭር ጊዜ ውስጥ ኦልሞስት እዚህ ቦታ መተን ይህንን የውሃ ጉድጓድ ከነፈሪሃ ጋር ከጀመርን በ15ኛው ቀን ማለት በሚቻልበት ደረጃ ውሃው በእነዚህ አይነት መልኩ አልቆ ይኸው ለምረቃ ደርሰናል። እናቶችም ጀሪካኖቻቸውን ይዘው ወንዝ ሳይሆን ዛሬ የሚወርዱት እዚሁ ከተቆፈረላቸው የውሃ ጉድጓድ ይጠጣሉ ማለት ነው። እዚህ ጋር እንደምታዩ ጽሁፉም ላይም መሐመድ አዱስ ዱዓሌ እና እንዲሁም አብዱራህማን አዱስ ዱዓሌ በሁለቱ አማካኝነት እህታችን ፈሪሃ ገንዘቡን እንግዲህ ስፖንሰር አድርጋ በእሱ አማካኝነት እኛም ደግሞ አስተባብረን ይሄ የውሃ ጉድጓድ ሊወጣ ችሏል። ከዚሁ ጋርም ተያይዞ እንግዲህ እዚህ ያለው ማህበረሰብ ይህንን የውሃ ጉድጓድ ስናስጀምር በጣም በርካታ ጥያቄዎችን ሲያቀርብ ነበር። ከጥያቄዎቹ መካከል ደግሞ ከጀርባችን የምታዩት ከአንድ ዓመት በላይ ተጀምሮ ማለቅ ያልቻለው መስጂድ በጣም አሳሳቢ ደረጃ ላይ እንደሆነና ሁላችንም የበኩላችንን እንድናደርግላቸው ጥሪ አቅርበው ነበር። ከዚህ መስጂድ ውጪም ትንሽ ደግሞ ከዚህ ራቅ ብሎ የሚገኝ አሚር የተባለ መስጂድ ላይም ደግሞ በተመሳሳይ መልኩ መስማት የተሳናቸው፣ ማየት የተሳናቸው እንዲሁም ደግሞ በእግር መራመድ የማይችሉ ሰዎች ያሉበት አካባቢ ላይም ደግሞ ያለውን የመስጂድ ተጨባጭ ወደ እናንተ አድርሰን ነበረ። ዛሬ በሁለቱም ጉዳዮች ላይ ሰርፕራይዝ አለን ማለት ነው። እዚህ በምታዩት ከጀርባዬ ካል ባለው ቢላል መስጂድ ላይ አላህ ሱብሃነሁ ወተዓላ ፍቃዱ ከሆነ ስሜን አትጥቀስ ብላለች እህታችን። እንደው ብጠቅስና ባመሰግናት እናንተ ፊት በጣም ደስ ይለኝ ነበረ፣ አደራ ብላ ግን እናቷን ለእናቷ ዱዓ እንዲደረግላት ትፈልጋለችና ለዚህ መስጂድ ቢያንስ የድንጋይ ወጪ እኔ እችላለሁ ብላ ሙሉ ለሙሉ የድንጋይ ወጪውን እህታችን ከካናዳ አላህ ከይር ስራዋን ይቀበላት። አሁን ነው እዚህ ጋር ስደርስ ነው ስልክ የተደዋወል ነውና ለሌላ ቦታ ነበር ቅድሚያ አስባ የነበረውና ሌላ ቦታ ላይ ተቀድመሻል ወይም ያኛው መስጂድ ላይ ተቀድመሻል ስላት ወደዚህኛው አዙረዋለች። እጅግ በጣም ደስ ብሎናል። አላህ ሱብሃነሁ ወተዓላ ፍቃዱ ካለ ኡስታዝ ነገ ድንጋዩ እዚህ ይገባል ማለት ነው። ሌላኛው አላሁ አክበር አላሁ አክበር። ሌላኛው እህታችን
እህታችን ሐፊዛ ትባላለች። ሐፊዛ ደግሞ ኖርዌይ ነው የምትኖረው። አወላያ ትምህርት ቤት የትምህርት ቤት ጓደኛችን አብረን የተማርን የተማሪ ፖሊስ ነበረች። እሷ ደግሞ እዚህ ለሚገኘው ለዚህ ለቢላል መስጂድ በርና መስኮት ሙሉ ወጪውን እኔ እችላለሁ ብላለች። ተክቢር። ይሄም በጣም ደስ ይላል። ሌላ ኡሙ ዘሃራ የምትባል እናታችን ደግሞ አለች። ለዚህ መስጂድ ሊሾ ውሃ ልክ የሚሆን አሸዋ፣ ሲሚንቶ ሙሉ የሊሾውን የሊሾውንና የውሃ ልኩን ወጪ እኔ ነኝ የምችለው ብላለች። በቅርቡ ነገ ከነጎዳ አላህ ፍቃዱ ከሆነ እንግዲህ በገንዘቡ እኛ ጋር ይደርሳል። የዛ ጊዜ እኛ ደግሞ ወደ ሼክ መሐመድ ወቲቻ እናስተላልፍና ሙሉ መስጂዱ ይሄኛው ይጀምራል። ቀጣይ ረመዳን እንግዲህ ይሰገድበታል፣ ይደምቃል ብለን እናስባለን። አሁንም ግን የአሸዋ ግርፍ፣ ቀለም፣ ኮርኒስ፣ ምንጣፍ፣ ማይክራፎን በነገራችን ላይ ምናልባት ውሳኔ ላይ ስላልደረሱ ነው። በሳውዲ አረቢያ ደግሞ የሚኖሩ የመስቃና አካባቢያ ተወላጆች ደግሞ አሉ። ለዚህ መስጂድ ስፒከር እኛ እንገዛለን ብለውኛል። ውሳኔ ላይ እንደደረሱ ወይም ገንዘቡን እንዳደረሱኝ እሱንም ስፒከር ሙሉ የሚያስፈልገው መብራት ከዚህ በፊት እንዳለ ነግራችሁኛል። ግን ሶላርም ከተቻለ ተጨምሮበት ስፒከርም ይመጣል ማለት ነው። ተክቢር። አላሁ አክበር። በጣም ደስ የሚል ሰርፕራይዝ ነው እንግዲህ ይዘንላችሁ እዚህ የመጣ ነው። ነገር ግን ይሄንን ቪዲዮ የምትከታተሉ አሁንም ለዚህኛው መስጂድ ቀለም፣ ኮርኒስ፣ የአሸዋ ግርፍ ወይም ደግሞ ፊት ለፊቱን አሸዋ ግርፍ ይፈልጋል። ለሱ ሚሆን አላገኘንም ና አደራችን አሁንም ምትነይቱ ካላችሁ ከስር በምታዩት ስልክ ቁጥሮች ደውሉልን ና ሌላኛው ሁለተኛው ሰርፕራይዝ ላይ ልክ እንደምነግራችሁ ይሄኛውንም በተመሳሳይ መልኩ በጋራ እንጨርሳልናለን። አሁን በቀጥታ የምንሄደው ኡስታዝ መሐመድ ወቲቻ አሉ። ከዛ በኋላ ደግሞ የዚህ መስጂድ ኮሚቴ ወይም አስተባባሪ ደግሞ ወንድም አለ አጠገቤ። ሁለቱ በጋራ እዚህ ጋር እየደረቅን መሰለኝ የመሰረት ድንጋዩን ወይም ደግሞ ሰዎች ይህንን አንብቦ ዱዓ እንዲያደርጉላቸው ያስቀምጡልናል ማለት ነው። ተክቢር ተክቢር ተክቢር። ማሻአላህ ደስ በሚል መልኩ እንግዲህ ተሰርቶ ያለቀው የውሃ ጉድጓድ ይህንን ይመስላል። ኮድ 11 የካቲት 2014 ነው። በአጎታቸው መሐመድ አድሩስ ማን ነው መሐመድ አዱስ ዱዓሌ እና አብዱራህማን አዱስ ዱዓሌ በእህታችን ፈሪያ አህመድ የገንዘብ ስፖንሰር አድራጊነት የተቆፈረ የንጹህ የውሃ መጠጥ ነው። እጅግ በጣም ደስ ብሎናል። ተክቢር። ማሻአላህ ይበቃል። አሁን ደግሞ በቀጥታ ይህንን መስጂድ ወቅፍ የሰጡ አንድ እናት አሉ። ይሄ ቦታ የግለሰብ ቦታ ነበር። እናታችን ወቅፍ አድርገው ሰጥተው በሳቸው ሰበብ ይሄ መስጂድ ተጀምሯል። ውድና የተከበራችሁ ተመልካቾቻችን ምናልባት ይሄንን ውሃ ያስቆፈሩት ፈሪሃና ነስሩ ባለፈው እዚህ መጥተው ጅማሮ ላይ ነበሩ። ነገር ግን በአንዳንድ ሁኔታዎች ምክንያት አልተመቻቸላቸውም ና እዚህ መጥተው ውሃውን ማስመረቅ አልቻሉም። ዱዓም እንግዲህ እኛ በተወካይነት እንድንቀበላቸው ብሏል። ቅድሚያ ልጆች ተክቢር፣ እስቲ መርቁት ልጆች። መጀመሪያ ሪቫኑን እየበጠሳችሁ አላሁ አክበር። ይሄ ልጆችም ወንዝ እየወረዱ የሚደክሙበትም ስራ እንግዲህ አላሁ አክበር ማሻአላ። እናታችንና ሼክ መሐመድ ወቲቻ ውሃውን እየመረቁ ይገኛሉ። ተክቢር። ታጠቡ እስቲ እናንተ ደግሞ ታጠቡ። ልጆች ታጠቡ ታጠቡ። በጣም ንጹህ ውሃ፣ በጣም ደስ የሚል ውሃ ነው ተመልካቾቻችን። እጅግ በጣም ንጹህ የሚጠጣ ምንም ጉድለት የሌለው ውሃ፣ በጣም ደስ የሚል ውሃ ነው። ተክቢር ተክቢር ተክቢር። ሞራል ስጧቸው እስቲ። አሁን ታጠቡ ሁላችሁ። ኑ እስቲ ሁላችሁም ኑና መርቁት። መጀመሪያ እሳቸው እናታችን መጀመሪያ እስቲ አስቀድሟቸውና ይሄንን ቦታ ይሄ እሱ ልጃቸው ነው ወንድማችን ደግሞ ይሄንን ቦታ ወቅፍ የሰጡት እናታችን ናቸው። ተክቢር ተክቢር ተክቢር። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በጣም ደስ ይላል። ኮድ 11 በዚህ መልኩ ተመርቋል። ፈሪሃ አህመድ እንዲሁም ቤተሰቦቿን እናቷንም ጭምር ከልብ እናመሰግናለን። ለአጎቶቿ ለአብዱራህማን አዱስና መሐመድ አዱስ ዱዓሌ ለሁለቱ የሚሆን ነው። ማሻአላህ ልጆች በእንደዚህ አይነት መልኩ እንግዲህ ወንዝ ከመውረድ ወንዝም ተወርዶ ደግሞ ንጹህ ውሃ አይገኝም ነበር። በአሁኑ ሰዓት ማሻአላህ እናታችንም እየታጠቡ ነው። ማሻአላህ
ተመልካቾቻችን ያው እንግዲህ እየቀዱ ይገኛሉ ውሃው በእንደዚህ አይነት መልኩ። ድና የተከበራችሁ ተመልካቾቻችን እንግዲህ ወደ አኺራ ለሄዱት ላጎቶቻችን መሐመድ አዱስ ዱዓሌና እንዲሁም አብዱራህማን አዱስ ዱዓሌ ዱዓ እንዲደረግላቸው ነው። ይሄንን ገንዘብ አፍሰው እንግዲህ ስፖንሰር አድርጋ እህታችን ፈሪያ ይሄንን ውሃ እዚህ ቦታ ላይ ያስቆፈረችልን እናታችን ዱዓ ያደርጋሉ ኢንሻአላህ። ዱዓ አድርጉላቸው ቢስሚላህ። ሀያታሁ አክስ ሀያታሁ አክስ ወጣሁም ታይር ግቦን ሀያታሁ ብጀገ ያክስ መካብቃሁ መካብቃሁ በይ ብጀገ ብሮ ብጀገ ስጦ ቢስሚላህ يا رب جيت ازي فيا زنگا وكنا فيا زنگا تكوت يا هو امين خاتهو الله هدر خاتهو الله هدر خاتم بنبي الله مسلم وسلم على سيدنا محمد استاذ دعاء ادرغولاتي استي ود اخيرا لهيدوت فكريلا بسم الله الصلاه والسلام على رسول الله صلى الله عليه وسلم يهنن زاري وها بالفو ايتاچين ويزرو فريحانا ونديماچين اتو نصرو زي متو جمارون وراساچو جمرو هدوال ዛሬ ደግሞ አልহামዱሊላሂ በሰላም በ14ኛው ቀን ለምርቃት ያበቀን ቀን መጀመሪያ ሱና መሰግናለን አልহামዱሊላሂ ረብል ዓለሚን። አሁን ለሞቱት ወንድሞቻችን እህቶቻችን በዚህ ሰበብ አላህ ይራህማቸው አላህ ይራህማቸው አላህ ይራህማቸው ሁላችንም ሞትነን ማችነን ነገ ከዚህ ሀገር ወደ ሌላ ሀገር ታጓጂነን ሞት ማስተዋወሳልብን እነኚህ ሰዎች አሁን ያስተዋውሱት ቁጭ ብለን ማቃምና ማጫስ ብቻ ሳይሆን ወንድሞቼ ሁላችንም እንደዚህ ሰዎች እኛ ቁጭ ብለን ለሰጡን ሰዎች ብቻ ማመስገን አይደለም እኛም ማስጣት አለብን ህይወታችን ማስጣት አለብን ዝም ብለን መቀበል አይደለም ማስጣት አለብን ለምን ስንቀበል ብቻ መደሰት የለብንም ስንሰጥም መደሰት አለብን። ይሄ አሁን ቅድም ወንድማችን ሙባረክ ጀዛኩሙላሁ ኸይረን እሱን እስቲ አላህ ይጠብቅልን ከመጥፎ ሸር ከመጥፎ አይን አላህ ይጠብቅልን። እናንተን አይቶ መጥቶ አሁን መስጊድ ውሃ አምጥቶ ከዛ በኋላ መስጊዱም ይዞ መጥቷል። ከዚህ ውጪ ምንድነው የምትፈልጉት ምንድነው የምትፈልጉት? አላህ ይጠብቅልን ሁላችንም አላህ ይጠብቅልን። ለሞቱት አላህ ይረምሃቸው ለሞቱት ወንድሞቻችን አላህ ይረምሃቸው ለፈሪሃም ጥሩ ጤና ጥሩ ልብ ጥሉ ገንዘብ አላህ ይስጣት። ለወንድማችን ነስሩም አላህ ጥሩ ነገር ይስጣቸው ለሁላችንም አላህ ጥሩ ነገር ይስጠን። ለኸይር የምንሰራበት መስጊድ የምንሰራበት ውሃ የምናወጣበትን ሀብት አላህ ይስጠን። ከምንቀበል የምንሰጥ አላህ ያድርገን። አትወዱም ይህንን? ከምንቀበል የምንሰጥ አላህ ያድርገን። ያ አላህ اللهم صل وسلم على سيدنا محمد እንደው ዊተር ሲሆን ዱዓ ጥሩ ነው አይደል? እኔም ደግሞ የልጅ ዱዓ ለጨምርበት بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم الله يقبلن الله يقبلن ይሄንን خير ስራችንን الله اخلاصን الله يوفقን ለሱ ብሎ ሰርተው ለሱ ብሎ ከሚሞቱት ሰዎች الله ያድርገን። يوم القيامه በጀነት እንግዲህ የሚበሰሩ ወይም ደግሞ ሽልማት የሚያገኙ ሰዎች الله ያድርገን። እህታችንን ፈሪሃም الله سبحانه وتعالى እድሜዋን الله ያርዝምላት خير ስራዋን ሁሉ الله ያብዛላት ወንጀላን الله ይቅር ይበላት ሐሰናቷን መልካም ስራዎቿን አላህ እጥፍ ድርብ አላህ ያድርግላት አላህ ይጠብቃት እድሜዋን ረጅም አፊያዋን ካሚል አላህ ያድርግላት ሪዝቋንም ሰፊ አላህ ያድርግላት። የሞቱትንም ደግሞ አጎታችን መሐመድንና እንዲሁም አብዱራህማንንም አላህ ሱብሃነሁ ወተዓላ በጀነቱ አላህ ያበስራቸው በጀነቱ አላህ ያበስራቸው ቀብራቸውን የጀነት ጫፍ አላህ ያድርግላቸው ቀብራቸውን አላህ ብርሃን አላህ ያድርግላቸው አላህ ሱብሃነሁ ወተዓላ ስራቸውን አብዝቶ እንዲሁም በቀብርም ከቀብርም በኋላ ባሉት ጭንቆች ሁሉ አላህ ነጃ ይበላቸው አላህ ከአዛብ ነጃ ይበላቸው የጀነት አላህ ያርጋቸው ጀነተል ፍርዶስን አላህ ይወፍቃቸው። ሰደቀተል ጃሪያን መስራት ቋሚ ስራን መስራት ያለው አጅር ይሄ ውሃ እስካለ ድረስ ይሄንን ውሃ ጠጥተው ዱዓ ያደረጉ ሰዎች ሁሉ ይሄንን ውሃ ተጠቅመው ውዱ አድርገው የሰገዱ ሰዎች ሁሉ የሚያገኙትን አጅር ለነዚህ ሰዎችም ለእህታችን ፈሪሃም እንዲሁም ይሄንን ውሃ ለቆፈረ ሁሉ ላስተባበረ ለተጓዘ ሁሉ መጥቶ ለመረቀም አሚን ለዓለም ሁሉ አላህ ሱብሃነሁ ወተዓላ ይቀበላልና አላህ ሁላችንን ይቀበለን በጀነት አላህ ይሰብስበን። እዚህ መስቀል ላይ ያለው በጣም ብዙ ጣጣ አለ ብዙ ምንሰማቸው ነገሮች አሉ። አላህ ሱብሃነሁ ወተዓላ ይንቀልልን አላህ ለዲን የማይጠቅመውን ሁሉ አላህ ይንቀልልን ሸረኛውን አላህ እዛው ያዝልን አላህ እዛው ያዝልን
ይሄን ውሃ ደግሞ አላህ ሱብሃነሁ ወተዓላ በረካ ያለው ውሃ አላህ ያድርግልን። ማይቆም ማይቋረጥ ማንቸገርበት ውሃ አላህ ያድርግልን። اللهم صل وسلم على سيدنا محمد ودنا يتكبروا ተበልካቾቻችን እንግዲህ እናንተም በእያላችሁበት አሚን እንዳላችሁ ተስፋ እናረጋለን። የኮድ 11 ምርቃታችን መስቃን የታቦን ቢላል መስጂድ ላይ ይሄንን ይመስላል። ቀደም ሲል መግቢያ ላይ እንዳልኳችሁ ያሽዋ ግርፍ የቀለም ገና አልተገኘም። በፍጥነት ያቀማችሁን አድርጋችሁ ለረመዳን ቀጣይ ረመዳን መተን እዚህ መስጂድ ውስጥ አው ምክንያቱም ለአሽዋ ግርፉ የሚያስፈልገው አሽዋ፣ ሲሚንቶ፣ ቀለም፣ ኮርኒስ ያስፈልገናል። ስፒከር፣ ምንጣፍ አልተገኘም ገና ለዚህ። ስለዚህ በዚህ በኩል እንድታግዙን አሁንም ጥሪያችን እናስተላልፋለን። ያው ከዚህ በፊት የነየቱትን ግን በቀጥታ ሰሞኑን ግንባታው ይጀምራል ማለት ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አሁን ወደ ባለፈው ከዚህ ቀደም መስማት የተሳነው እንዲሁም ማየት የተሳናቸው አባቶቻችንና መራመድ ያልቻሉ ወገኖቻችንን ደግሞ ዘየር አድርገን በዛው እናልፋለን። አብራችሁን ሆኑ፣ አብረን እንጓዝ። በድጋሚ ተገናኝተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ፣ አሁንም እንግዲህ በእህታችን ፈሪያ አህመድ አማካኝነት ለአጎቷ መሐመድ አዱስ ዱዓሌና እንዲሁም ደግሞ አብዱራህማን አዱስ ዱዓሌ ለሁለቱ የተመረቀ የውሃ በሁለቱ ስም የተቆፈረ የውሃ ጉድጓድ አስመርቀን መተን እዛው አካባቢ ላይ ከዚህ ቀደም እንግዲህ ወንድማችንን አባታችንን እንዲሁም እሳቸውንም ሌሎችንም አናግረን ያለውን ሁኔታ ወደ እናንተ አድርሰን ነበር። ይሄ አሁን የምንገኝበት መስጂድ በጭቃ በእንደዚህ አይነት መልኩ ተጀምሮ ነገር ግን ማለቅ አልቻለም ነበረ፣ ወይም ደግሞ አቅም አልነበራቸውም። በዚህ ምክንያት እኛም እንግዲህ ይህንን ሚዲያ ላይ አውጥተን ነበረ፣ ለሚዲያ አቅርበን ነበረ። ይህንን ያዩ ሰዎች፣ በዩቱብ ቻናላችን ያዩ ሰዎች ብዙዎች ደውለው አናግረውናል። ከነዚህ መካከል ግን ግንባር ቀደም ሆና ቀዳሚ የሆነችው እህታችን አላህ ሱብሃነሁ ወተዓላ ኸይር ጀዛዋን ይክፈላት ሀቢባ ትባላለች። ዳላስ አሜሪካ፣ ዳላስ ሀገር ውስጥ ነው የምትኖረውና በጣም በጣም ልቤን ነክተውኛል። አባቶች እዚህ አካባቢ ላይ ከአክፍሮት ኃይላት ራሳቸውን ለማዳን እያደረጉት ያለውን በገበሬ አቅም መስጂድ ለመስራት እየጣሩት ያለውን ነገር አይቼ ልቤ ተነክቷል ብላ እንግዲህ ሁሌም ኸይር ስራ ላይ ግንባር ቀደም ሆኖ ከኛ ጋር አብረው የሚሰሩት የሰልማ የበላይ ጠባቂ ወይም ዳይሬክተር የሆኑት ሼክ መሐመድ ኦቲቻም አብረውን አሉ። ከእሳቸው ጋርም በመነጋገር ምን ያክል ያወጣል፣ ምን ያስፈልጓል የሚለውን ከተነጋገርን በኋላ ለእሷ ስንነግራት በጣም ደስ ብሏት አይደለም መስጂዱን መጨረስ ብቻ ምንጣፍ ፈርሹን ሙሉውን መስጂዱን ሙሉ ሊሾ፣ ውሃ ልክ፣ አሸዋ ግርፍ፣ ኮርኒስ ሙሉ አስገቡ፣ በርና መስኮትም አስገቡ፣ ስፒከርም ግዙለት፣ ምንጣፍም አንጥፉለት ብላ ሙሉ ወጪውን እኔ ነው የምሸፍለው ብላ ሀቢባ ሙሉ ለሙሉ ወጪውን ሸፍናለች። ገንዘቡን ልካ ይኸው ዛሬ አሁን መግቢያ ላይ እንዳሳየናችሁ ውሃ ልኩ ተጀምሯል። ከዛ በኋላ ወደ አሸዋ ግርፍ፣ ወደ ሊሾ፣ ከዛ ኮርኒስ ተደርጎ ቀለም ይቀባና እኛ ደግሞ ምንጣፍና ስፒከራችንን ይዘን መተን ደግሞ በተክቢራ አካባቢውን ድብልቅልቅ እናደርገዋለን ማለት ነው። ተክቢር ደስ አይልም? በጣም ደስ የሚል ዜና ነው አይደለ? ያልታሰበ ነው። በጣም ደስ ብሏቸዋል። እንዲሁም ደግሞ በርካቶች ወንድማችን ስሞትም አልነበረ ያሉኝ አባታችን ሰማን ሸረፋ፣ ያው መራመድ ወይም ደግሞ በራሳቸው መንቀሳቀስ ያስቸግራቸዋል። ለዚህ ብሎ ቪዲዮን ያዩ ሰዎች ደግሞ ለሳቸው ለወንድማችን ሸረፋ ሰማን ሸረፋ የሚሆን ብለው ዊልቸር ገዝቼ እንዳስረክብ ዛሬ ጠዋት ወደዚህ እየመጣው ትላንትና ወደዚህ እየመጣው መንገድ ላይ ተደወለልኝና ዊልቸር ገዝተህ ይሄ እንደዚህ የሚገፋው ጋሪ ጀባ በልልኝ ተባልኩኝ። መንገድ ላይ ከሆነ በኋላ ስለሆነ ዛሬ ይዤ መምጣት አልቻልኩም። በቀጣይ ግን ዊልቸሩን ገዝቼ ወይ ኡስታዝ ሲመጡ ይዘው ይመጣሉ ወይ እኔ ራሴ ይዤ ይመጣለሁኝ። እናታችን እሙ ዛህራ ትባላለች። ለዛኛው መስጂድ ውሃ ልክና ሊሾን የቻለችው እናታችን ናት። እሷ ደግሞ ለሳቸው ዊልቸር ገዝተ ስጥልኝ ብላኛለች። ተክቢር። በጣም ደስ ይላል። በእንደዚህ አይነት መልኩ እንግዲህ ዛሬ እዚህ መስቃን የታቦን አሚር መስጂድ ላይ እንገኛለን።
ዊልቸሩም እንግዲህ ኡስታዝ ወይኔ ይዘን ቀድሞ የመጣ ሰው ወደዚህ አካባቢ ይዘን እንመጣለን። ሌሎች የውሃ ጉድጓዶችን በጣም እዚሁ አካባቢ በቅርብ ርቀት ላይ እንዲሁም ራቅ ብለውም ውሃ ጉድጓድ የሚፈልጉ አሉና ውሃ የአቅማችሁን ማድረግ የምትፈልጉ ከዚህም ውጭ ሌላ ኸይር ስራ ብዙ ኸይር ስራዎች መስጂድ በጣም ብዙ ያስፈልጋል። ኡስታዝ ያስፈልጋቸዋል። አሁን እዚህ ኡስታዝ ያስፈልጋቸዋል። የኡስታዝ ደሞዝ፣ የኡስታዝ ቀለብ እንዲሁም ኡስታዙ የሚኖርበት አንድ ክፍልም ብትሆን ቤትም ያስፈልጋሉ። ቢያንስ ኪራይ እንኳን ማለት ነው። እና ይህንንም ማናገር ትችላላችሁ ቢያንስ ረመዳንን እዚህ ቤት ውስጥ አሁን ሩጫችን እኛ ትላንትና ገንዘቡ እኛ ጋር ደረሰ። ውሃ ልኩን ዛሬ ተጀመረ። ይኸው እንደምታዩት እየፈጠነ ነው ሩጫችን ለረመዳን እንዲደርስ እዚህ ቤት ውስጥ ለረመዳን እዚህ መስጂድ ውስጥ የአላህ ቤት ውስጥ ረመዳን እንዲሰገድበት ለማድረግ ነው ሩጫችን። አላህ ያድርገውና ከረመዳን በፊት መተን እንመርቀዋለን በአላህ ፍቃድ። ያኔ ደግሞ የሚያስቀራቸው የሚያስተምራቸው ረመዳን ላይ ኡስታዝ ያስፈልጋቸዋል። ለሱም ደግሞ የኡስታዝ ደሞዝን የኡስታዝ ቀለብን እንችላለን የምትሉ ካላችሁ አሁንም ደውሉልን። እኛ ይህንን የእናንተን የኸይር ስራ ደላላ መሆን እንችላለን ነው የምንለው። ቪዲዮ በጣም እንደረዘመባችሁ አውቃለሁኝ፣ ግን ኸይር ስራ ነውና ሁላችሁም መከታተል ስላለባችሁ ነው እስከ ፍጻሜው እንድትከታተሉ ነው። በቀኝና በግራ ያሉት አባቶቻችን ዱዓ ያደርጋሉ። ለሀቢባም ለኡሙ ዙሀራም ዱዓ ያደርጉላታል። ከዛ በኋላ እኛ ጉዟችንን እንቀጥላለን ማለት ነው። ዱዓ ያድርጉልን ሀጂ። አልሐምዱሊላህ ሰላቱ ወሰላም ረሱሉላህ። ያዛችሁ ሁሉ በበረካ ሀያታችሁ ረዥም ሀያታችሁ ረዥም። ይሄን ስላደረጋችሁ እድሜያቸው የሁሉ ጊዜ ገፋ ይበለላችሁ። በአላህ መገን በአላህ መገን በአላህ መገን ሀያታችሁ ረዥም። ይህ መስጊድ እንዳቋቋመችሁ ሀያታችሁ እንዲቆም አላህ አድርግልን። አላህ መገን አላህ መገን ኢላሂ አላሁ መሰል። ተፈለጋችሁ ወጣ ተገኛኙ። እናንተም በረካ አርጋችሁ እኛም በረካ አርገን። አላሁ ሰሊ ወሰሊም አላ ሰይድና ሙሐመድ። ዌይተር ማን ያድርገው ዱዓ? አይዋ ጓታፖ ጓታው። አንድ ጊዜ በነገራችን ላይ ተመልካቾቻችን እሳቸው መስማት አይችሉም፣ መናገር ብቻ ነው እንጂ መስማት አይችሉም። ግን በሚችሉት ቋንቋ ዱዓ ያደርጉልናል። ጓታፖ ጓታፖ ጓታ ሰከት ተጓታ ተት ነቧመድ ነቧመድ ጓታ አንቀርግት ማብሁ ግባሮ ክፍቻ በር ታትልፎም ቶሎም ብሮ ያአላ ጌታ ያአላ ጌታ ነቧመድ አላሁ ምትሰል ሰለም አላ ሰይድና ሙሐመድ። ውድና የተከበራችሁ ተመልካቾቻችን ይሄ አሁን ያለንበትን መስጂድ ወቅፍ ያደረጉት እሳቸው ናቸው። ይሄ ቦታ ሙሉ እሳቸው ናቸው ወቅፍ አድርገው ለዚህ መስጂድ የሰጡትና ይሄንን መስጂድ ለአካባቢ ማህበረሰብ የሰጡት አላህ ይቀበላቸው። አላህ ጀነት አልፍርዶስ ውስጥ ቤትን አላህ ይገባላቸው። እንግዲህ የአላህን ቤት የሰራ ሰው በጀነት ውስጥ ቤት ይሰራለታለውና አላህ እንደው ቤት አላህ ጀነት ውስጥ አላህ ይስጣቸው። ትልቅ ደረጃ አላህ ያድርሳቸው። ሪዝቃቸውን ሰፊ አላህ ያድርግላቸው። እዚህ ኸይር ስራ ላይ ደግሞ የተሳተፈችው እህታችን ሀቢባ ከዳላስ አላህ ይቀበላት፣ አላህ ይቀበላት። ኸይር ስራዋን ሁሉ አላህ ይቀበላት። ምንደዋን እጥፍ ድርብ አድርጎ አላህ ሱብሃነሁ ወተዓላ ይቀበላት። አጅሯን አላህ ያብዛላት። እድሜዋን አላህ ረጅም አላህ ያድርግላት። ሪዝቋን ሐላል አላህ ያድርግላት። አላህ ሪዝቋን ሰፊ አላህ ያድርግላት። ምንም አይጉደልባት። ዘርማን ዘሯ ላይ ችግር ወላሂ አላህ አያድርስባት። አላህ ይቀበላት። ወንጀላን ሁሉ አላህ ይማርላት። ወደና የተከበራችሁ ተመልካቾቻችን እንግዲህ እዚህ መስቃን የታቦን ተከስተን ወደ እናንተ ስናደርስ የነበረው የኸይር እጆች የተሰኘው ዝግጅታችን በዚህ ተጠናቋል። በሌላ ተከታይ ቪዲዮ እስክንገናኝ በዚሁ ተሰናበት ናችሁ። እዚህ ኸይር ስራ ላይ የተባበራችሁንን ደጋፊዎቻችንን ወገኖቻችንን ሁላችሁንም በአላህ ስም ከልብ እናመሰግናለን። በተለይ ጊዜያቸውን ጉልበታቸውን ሰውተው ይህ ኸይር ስራ መላው ሀገሪቷ ላይ እንዲዳረስ እየለፉ ያሉትን ሰልማ የበጎ አድራጎት ድርጅትን በተለይም ደግሞ ዳይሬክተሩን ሼክ መሐመድ ወቲቻን አላህ ሱብሃነሁ ወተዓላ ኸይር ስራቸው እንዲቀበላቸው ዱዓ እንድታደርግላቸው አማና እያልኩ በዚሁ እሰናበታለሁ። ካሜራው ላይ ኪሎሜትሮችን አቋርጠው አብሮኝ የሚገኙት ጃዕፈር ቢን አህመድ እንዲሁም ደግሞ አብዱልመጂድ ሰኢድ ናቸው። ኤዲቲንጉን ረሂማ አሳምራ ወደ እናንተ አድርሳለች። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ማሰላማ ቻው በሏቸው። ቻው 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 ቻው